አሁን ላይ በከፍተኛ መጠን እየጣለ ባለው ዝናብ ምክንያት የሀዋሳ ከመጠን በላይ በመሙላቱ በርካታ ስጋቶችን አዝሏል። ለዚህ ማሳያ በሀዋሳ ከተማ አይቅዳር ክፍለ ከተማ በተለምዶ ጎረድ ጎረድ መንደር ያሉ ነዋሪዎች ከፍተኛ መጠን ባለው ዝናብ ምክንያት ለጎርፍ አደጋ ተጋልጠናል ብለዋል። በየአመቱ የሀዋሳ ከተማ ጎርፍ መዳረሻው ይሄ አካባቢ ነው። ስለዚህ በየአመቱ በሚከሰተው ጎርፍ ምክንያት ንብረታችንን ባዶ እየወጣን ነው። የጤና እክል ገጥሞናል። በጣም ከፍተኛ የሆነ እንግልትና ለእንግልትና ስቃይ እየተዳረግን ነው። በጣም የሚገርም ነገር ማለት ነው። ያው መቀመጫ ቦታ ስለሌለን እዛው ነው የምንቀመጠው። ሽንት ቤቱ እንዳለ ፈንድቶ ነው ያለው። ዱዳ ህጻናቶች አሉ። አተት ነው ምንድነው የሚባለው በሽታ አለው። ምን ገባበት በቃ አጥተናል። በየአመቱ የኛ በቃ ችግር ሆኖብናል። ልጅ ያደኩበት አካባቢ ነው እንደምታዩ። በሰፈራችን ላይ በየተደጋጋሚ በክረምት ወራት ላይ ሁልጊዜ ጎርፍ ይገባል። እናም በዚህ ጎርፍ ብዙ ነገር አጥተናል። አሁን በየቤቱ በወባ በሽታ ነው ታመን ያለ ነው። ህክምና እንኳን የመውጣት አቅም የሌለን ሰዎች ነን። እና ስለዚህ ምንድነው ለኛ ቢያንስ የህክምና እርዳታ መደረግ አለበት። ባለፉት ጊዜያት ተደጋጋሚ ችግሮች ነበሩ ያሉት ነዋሪዎቹ በስካውኑ ግን አንዳሽ መፍቴ አልተበጀም ይላሉ። አመራር መጥቶ ሁሉ ነገር አይቷል። እስከ ፌደራል ድረስ ነው ስም ዝርዝራችን ሄዶ ለነዚህ ሰዎች ከፍተኛ የሆነ የራሳቸው የሆነ በቂ ቦታ መሰጠት አለባቸው። ይሄ ለወደፊትም አሰጊን የሚባል ነገር ነው የተሰጠን። እስካውን ድረስ እንግዲህ የተለዩ ሰዎች በኢንቨስትመንት ከዛ ግቢ የተነሱ ሰዎች አሉ። እነሱ ተነሱ ሲሄዱም ለኛ የተባለው ነገር የለም። የመንግስት አካላት ይመጣሉ መጥቶ ዘላቂ መፍትሄ ይሰጣቸዋል የሚባል ምላሽ ይሰጠናል። ከዚህ ባለፈ ምንም አይነት ዘላቂ መፍትሄ አልተሰጠም። አሁን ላይ ያይቁ መጠን መጨመር የጎርፍ መጠኑን ከወትሮ አብሶታልና መንግስት አፋጣኝ መፍትሄ ይስጠን ብለዋል። በየአመቱ ማልቀስ ነው። በየአመቱ ማልቀስ ነው። ምንም መፍትሄ የለንም። ዘላቂታ መፍትሄ እንዲያደርግልን ነው መንግስት የምንጠይቀው። እኛ መኖር አልቻልንም። ኑሯችን የተናጋ ነው። ልማት ማልማት አልቻልንም። መንግስት አሁን በዘላቂነት ዘላቂ መፍትሄ እንዲሰጠን እንጠይቃለን። በጉዳዩ ላይ ጥያቄ ያቀረብንላቸው የሀዋሳ ከተማ አስተዳደር ምክትል ከንቲባና የከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ መልካሙ ወርቁ እየጣለ ባለው ከባድ ዝናብ ምክንያት መሰል በከተማው የተለያዩ ቦታዎች ላይ ችግሮች መኖራቸውን ጠቅሰው ይህንንም መፍትሄ ለመስጠት እየተሰራ ነው ብለዋል። በፊት የተሰራው የአፈር ግድብ ከጊዜ ወደ ጊዜ በሀይቁ መሙላትም ከፍታው እየጨመረ የሚያዝበት ሁኔታ እየተፈጠረ ስለነበር ከዛም ባሻገር በማዕበል እየተመታ እየተሸረሸረ ስለነበረ ይህንንም ለይተናል። ሰብሮ ሊወጣ ይችላል ተብሎ የተባሉ ቦታዎች ተለይተው ዝግጅት ተደርጓል። በዚህም ዝግጅት የሚመጥን የማሽነሪ አቅርቦት፣ ገልባጭ መኪናዎች ዝግጅት በኪራይም በትብብርን በማዘጋጀት ነሐሴ ወርን በሙሉ ሲሰራበት ነው የቆየው። እንደ ኃላፊው ገለጻም ይህን ችግር ለመቅረፍ ጊዜያዊ መፍትሄ በከተማ አስተዳደሩ እየተወሰደ ነው ብለዋል። ቀጥሎም ደግሞ አሁን ትምህርት ቤቶች የሚከፈቱበት ሁኔታ ስላለ እንደየአቅማቸው እንደ የቤተሰብ ብዛታቸው የተለያዩ ቤቶች አማራጮችን የማቅረብ ሁኔታ ነው የሚኖረው። ተፈናቃይነታቸው እየታየ ያም ሆኖ ግን አሁን ባለበት ከዚህ በፊት መረጃው የወሰድንላቸውን አካላቶች ከትላንት ወዲያ ጀምሮ ያ ስጋቱ ስላለ እንዲወጡ ለማድረግ ጥረቶች የተደረጉ ነበሩ። በዘላቂነት ደግሞ ወጪ ቆጣቢ ቤቶች የተሰሩ ያሉ አሉ። እነሱ ሲደርሱ ደግሞ ከችግሩ አንጻርና ከቤተሰብ መጠን እየታየ እንዲቋቋሙ ወይም ቤት አማራጭ እንዲገኝላቸው ይደረጋል። አሁንም ቢሆን እዚህ አካባቢ ውሃው ቀነሰ ተብሎ መመለስም አያስፈልግም።